ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች ዛሬም እንደተለመደው በአሪፍ የኦንላይን ስራ ተገናኝተናል ማለት ነው። ዋሌት አድሬሳችን አማካኝነት ምን ማድረግ ነው ማለት ነው? ዌብሳይቱ ላይ ማስጀመር ብቻ ነው ከኛ የሚጠበቀው ማለት ነው። ከዚያ ውጭ ምንም አይነት ስራ የምንሰራው የለም በዚህ ዌብሳይት። ስለዚህ እስከ መጨረሻው ድረስ ተከታተሉ። ወደ ጉዳያችን ሶስት ስቴፕ ብቻ ነው የምንጠቀመው ማለት ነው። የመጀመሪያው ሬጂስተር ነው፣ ከዛ ማይን ነው፣ ከዛ ዊዝድሮዋል ማለት ነው የምናደርገው። ምንም ሌላ የምንሰራው የለም ማለት ነው። ዌብሳይቱ ጋር እንደምታዩት ቶታል ዩዘር እዚህ ጋር የተቀመጠ አለ። ቶታል ፔጅ ይሄን ያህል TRX ይላል። ላስት ዲፖዚት እና ላስት ዊዝድሮዋል ምኑትን ማስቀምጧል ማለት ነው። ስለዚህ በቀጥታ ከዚህ ላይ አድሬሳችን ዋሌት አድሬሳችን የትራክስ ዋሌት አድሬስን በማምጣት ከዚህ ጋር ዲፖዚት እና ከፎሴት ፓይ አካውንታችን ላይ ማለት ነው የትራክስን ወይም የትሮን ዋሌት አድሬሳችንን ኮፒ እናደርግና እዚህ ላይ ፔስት ነው የምንለው። ፔስት ካደረግነው በኋላ ስታርት ማይኒንግ ነው የምንለው። ሌላ ምንም የምንጠቀመው ስቴፕ ምንም ነገር የለም፣ በጣም ቀላል ነው። ስለዚህ ይሄንን ካደረግን በኋላ ልክ ማይን ማድረግ ይጀምራል ማለት ነው። ከዚያ በኋላ ዊዝድሮዋል ሚኒመም ዊዝድሮዋል ሲደርስ ከኛ የሚጠብቀው ዊዝድሮ ማድረግ ነው ማለት ነው ወደ ዋሌታችን። ስለዚህ በጣም ቀላል ነው ማለት ነው። እንደምታዩት እዚህ ጋር ከፍቷል ማለት ነው። አሁን ልክ ያለኝ ባላንስ ይሄ ነው። እንደምታዩት ማይን እያደረገ ነው ማለት ነው። ገና የማይን ስፒዳችሁን ማሳደግ ትችላላችሁ ማለት ነው። እንዲሁም ሌላው ዲፖዚትን ማድረግ ትችላላችሁ የተሻለ ወይም ማይን ስፒዱን መጨመር ከፈለጋችሁ ዲፖዚት ማድረግ ይቻላል ማለት ነው። ካላችሁ ነው። አሁን እንግዲህ በፍጥነት እንድታገኙ ወይም የተሻለ ነገር እንዲኖራችሁ ከተፈለገ ዲፖዚት ብታደርጉ በተሻለ ማይን ታደርጋላችሁ ማለት ነው። እንዲሁ ደግሞ ዲፖዚት ሳታደርጉም በዜሮ ሪኢንቨስት በማድረግ መጠቀም ትችላላችሁ ማለት ነው። እንግዲህ መቼም ዲፖዚት ስናደርግ የተሻለ ማይን እንድናደርግ ወይም የተሻለ እንዲሰጠን ነው። ስለዚህ ዲፖዚት ጋር የምንፈልገውን ያህል ዲፖዚት በማድረግ መጠቀም እንችላለን ማለት ነው። ሌላኛው እዚህ ጋር ሪፈር ጋር ስንት ፖይንት ሪሲቭ 5 ፖይንት ፍሮም ዲፖዚት አማውንት ነው የሚለው። ከሌሎች ወይም ዲፖዚት ሲያደርጉ 5% ለእናንተ ይገባል ማለት ነው። ስለዚህ ለሌሎች በመጋበዝ የተሻለ እንዲሰጣችሁ ማድረግ ትችላላችሁ ማለት ነው። ሪኢንቨስት ጋር እንደዚሁ መግዛት እንችላለን። የተለያዩ እንትኖች አሉት። ስለዚህ ይሄን በምንፈልገው ባለን ትራክስ ቶታል ከ10 ነው የሚጀምረው ነው የሚለው። ከ10 ትራክስ ጀምሮ ዲፖዚት አድርገን ማይኒንግ ስፒዳችንን መጨመር እንችላለን ማለት ነው። በዚህ መንገድ ነው የምንሰራው ማለት ነው። እዚህ ጋር ዳሽቦርድ ሲሄድ እንግዲህ እንደምታዩት ማይን እያደረገ ነው ማለት ነው። እዚህ ጋር 0 ምናምን የሚለው እዚህ ጋር የምታዩት ነው ማለት ነው። ይሄን ይመስላል የዛሬ ቪዲዮ። እንደተመቻችሁ ተስፋ አደርጋለሁ። ላይክ ሰብስክራይብ አድርጉ። ይመቻችሁ። ሰላም